ሳም ሀበሻን ወይም ኢስማኤል ሀሰንን ለዚህ ህይወት አሁን ላለሁበት ህይወት እያለ እያደነቃት እያየን ያለ ነው። እና ለዚህ ህይወት ነው ፊትሽ እንደን እዚህ ሲያ አድንቃት እንደው እንትን ልበልና እዚህ አሁን ተመልካቾቻችን ለፊት አይሆንማ የመደናነቅ ባህላችን ብዙ ጊዜ ከጀርባ ነው አይደል? አላ ኩል ሀል አላህ ይጠብቃት። ይሄ ቦታ ይሄ መድረክ የሷ ነው ብዬ አስባለሁኝ። በብዙ መንገድ አላህ ፈቅዶ ብዙ ጊዜ አንተ ሰው ሆነህ ስትገኝ ነው ሰው የሚፈልገው። ያን ዘይ ከፈውን ለሰው ማታወራቸውን አላህ ይደብቀልህን ቦታዎችና ሁኔታዎችን ሰው ያቃቸውም አላህ ይመረጣቸው አንተ ብሎ ይላከልህ ሰዎች ቢሆኑ እንጂ። እና አላህ ፈቅዶ እዛ ወቅት ላይ አብራ ነበረች ሚስቴት ሆናለች ብዬ ለገመትኩም ነበር ወላሂ። እና አላህ ፈቅዶ አልሐምዱሊላህ አላህ እሷን ሚስቴ አድርጎ ሰጥቶ። መሊካ ፈቂህ እንኳን ደህና መጣሽ። መጀመሪያ እንደው ኢሳም ጋር እንዴት ተገናኛችሁ? እስኪ ባንቻ እንደበት ደግሞ እንስማ። እንዴት ነው የተገናኛችሁት? እንዴት ተዋውቃችሁ? የተገናኘንበት አጋጣሚ እኔም ኢንተርኮንቲኔንታል ሆቴል የሆነ ሚቲንግ ነበረኝ። በመጣሁት በአጭር ሰዓት ከሰዎች ጋር ማውራት የምፈልገው ጉዳይ ነበረኝ። ቶሎ ለመመለስ ነው፣ እዚህ ለመኖር አልነበረም። አውቀዋለሁ፣ ያው ሁላችንም እናውቀዋለን። እና በአካል እዛው እሱም እንደዚሁ ከፊልም የስራ ባልደረቦቹ ጋር ስብሰባ የሆነ ሚቲንግ ነገር ነበረ፣ ተገናኘን እዛው ማለት ነው። ስገናኘው አርቲስት እና አወር ሰላም አለኝ። ማቅሻለሁ የሆነ የሚያቀኝ ሰው ፊት ላስቆማት ነው አለም እንዳታልፎ የምፈልገው ፖይንት ስላገኘው ነው። እኔ ያናገርኳት አይገርማችሁም? ለምን እንደናገርኳት ታውቃለህ? እማቃት መስሉኝ ማቀው ሰው አንዳንድ እዛ ቦታ ላይ ስትሆን ሁሌ የሚያጋጥመኝ ነው። እንኳን እንደዚህ ሰው ስፔሻሊ ደሴ ማቀው ሰው ብዙ ነው ቢያስባለሁ በልጅነቴና በእርግጥ ውስጥ የተለወጠበት ሰው ይኖራል። ያላህ ይልጅ ታዋቂ ሲሆን ከዳኝ የተለወጠብኝ እንዳይልበ እንዳይለኝ በጥንቃቄ ለማየት ሞክራለሁ። እና አይዋት የሆነን ሰው እንደም ሰምጣረቻላታል የገሌ ገሌ ነህትነሽ እንዴ በሰላም አልኳት። አገን አላህ አይደለም ማለት አላህ እንደናገራት ፈልኩ። አው ቀድሞ እዛ ባህር መዝገቡ ላይ ተሰፍሯል። እሺ እሺ በመሰረቱ እኮ እንደዚህ አይነት ነገር የማናቃቸውን ታሪኮች ነው የምንኖረው ምድር ላይ። ቀድሞ ሀያታችን ተጽፏል አላህ ዘንድ ሱብሃንአላህ። እናንንም ተውለን ነው የምናልፈው። ለሁሉ መፍቁዝ የሚባል እሺ መርሃባና ከዛ አናገረሽ። እሱን ሳየው ማናገሩ ደስ ብሎኛል። ሳመዲነሽ የሆነ ሰው ስም ጠራልኝ። አይደለሁም አንተ ግን ኢሳም አው ነኝ አለኝ። አወራኝ። ሲያወራኝ ከጊዜው 5 ደቂቃ እንዲሰጠኝ ጠየቅኩት። እሱን እኔ ጠየቅኩት። ከዛ በኋላ እንደው ምል እሷ ኦልሞስት በዚህ መልክ 5 ደቂቃ ኮሙኒኬት አድርገች ረዘም ያለ ጊዜ ቀጠሮ ያዛችሁ ጓደኝነት ተፈጠረና ለመሄድ ነው። እኔ ዝግጅት ያቀ እንዲ ነገር ነው ቀረኝ። ጀርመን ጉዞ ነበርኝና ሁሉ ነገር ጨርሼ ተመለሰ። እሱ ስክሪፕት ይዞ ነው የምናወራው። ባይዘው የፊልም ስክሪፕቶች 3 ትልልቅ ፊልሞች አዘጋጅቷል። አንድ ደግሞ የሚሰራው ፊልም አለ። ከዛ ንያይን አጠራው ቤት ገብቼ ንያይን ማስተካከልኩ። የጉዞዬን ሁኔታ መሄድ መቅረት ሳይሆን አለ አይደል ማስረዘም ምናምን ጀመርኩኝ ማለት ነው። ከዛ እኔ መጀመሪያ ሳገኘው ቀጠሮ ይዘን እሺ ምንድን ነው የምናደርገው ምናምን ስለ ፊልሙ ትተን ስክሪፕት ይዘን ማለት ነው ዚክር አሁን እንዲህ የሚል ዚክር በቀን ይሄን ያህል ካልክ ጀነት ላይ ዛፍ ይተከልልሃል ታውቃለህ አይደል አለው። ቢሰራህ እኔ ጓደኞቼን የምጋብዘው ለብዙ እንደውም ተመልካቾች ትምህርት ቢሆን ብዬ መጠቅመኝ በጣም መወዳት ጓደኛዬ ስጦታ ልምሰጣት 100 ዚክር ልክላታለሁ። ምክንያቱም ጀነት ላይ አብረን እንድንገናኝ ስለምፈልግ ጓደኛዬ ናት እወዳታለሁ። ከዛ ለምሳሌ ሱብሃንአላህ አልሐምዱሊላህ ወላ ኢላሀ ኢላላህ ወላሁ አክበር ያለ ሰው ይሄን ያህል አጅር አለው ምን እንዳለው ከተባለ እኔ ለራሴ ካልኩ በኋላ ይሄ ደግሞ ለእሷ ነው ብዬ ነይቻ አደርጋለሁ። የዛን ሰሞን ሙሉ ለሂሳም አደርግለታለሁ። ከዛ እሱ ዚክር ላይ
ወደ 10 ምናምን ዚክሮችን በየቀኑ እያስጠናሁት ሁሉን ቻለና የጀማአ ሰው ሆነ። በቃ ቀጥታ ያያየሁት ማለት ነው። ይሁሉ ሲሆን ምንም የለም ማለት ነው። እህትና ወንድም ብቻ ሳይሆን በነገራችን ላይ አሁን አንተ ቅድም አንድ ጥያቄ አነሳ እንት ልትዩ ፈልገሽ ልድሪ መጀመሪያ በዚያ ጋጣሚ ላመሰግናት ፈልገ እህት ያለች ሶፊያ ራህመት በጣም ወዳት ለሁሉም ብቁ የሆነች ሴት ናት። አድናቂዋ ነኝ አላህ ይጠብቃት። ከሷ ጋር አፕዴት እናደርግ ነበርና ኢሳምን ከጎን ሰው ይፈልጋል እንጂ ብዙ የሚያስቸግር አይነት እንት እንደሌለው ሳስብ ወደ ትዳር ዓለም እንዲመለስ ወደ ትዳሩ ወደ ልጆቹ እናት እንዲመለስ ተነጋገር የማስታረቅ ነበር ጉዟ። ቁጭ ስንልም የመጀመሪያ የነበረን ከባድ የሆነ ነገርም ሳይሆን አለ አይደል ሁለት አመት ሞክር ያለው ከዛ በኋላ ወደ እናቴ ጋር መጣው የሚል ሐሳብ ሲያመጣልኝ እኔ ብዙ ስለተረዳሁት እኔ በዚህ መስመር ነኝ እሷ እንደውም በግል አናገረችው። በቃ ሁሉን ትቶ ወደዛ ወደ ነበረበት ህይወቱ ከልጆቹ ጋር እንዲኖር እንዲደሰት ሞክረን አልተሳካም። እሱን ስናቆም መሄጃዬ የኔ እየደረሰ መጣ። መሄድ ግድ ሆነ። በጣም የምወዳት እንድታገባ እንድትወልድ ምመኝላት አሁንም የኔ ምኞት የሆነው ለእሷ ደግሞ ኢሳም በጣም መስመር ላይ ቀጥ ሲልልኝ ሚስት መፈለግ ጀመርኩኝ። ስፈልግ በቃ በተገናኘን ቁጥር የእሷን ስም ጠራለታለሁ። ሀቂቃው ግን መልአክ አድርጊያት እራሷ መልካም ሴት ናት። ምን ያስፈልግሃል? ወደ ዲንህም ላይ ምንም ላይ ከጠንካራ ወንድ በስተጀርባ ጥሩ ሴት፣ ጥሩ ሚስት፣ መልካም ሴት በፈጅርም በሁሉም ሰላት ላይ የምታጠነክርህና ኢስላሚክ ነገር ላይ እውቀት ያላት ሴት ይፈልጋል። እሷን ለማናገር ፈልጌ ጠዋት ማታ ወሬያችን ሁሉ የእሷ ሴት ሆነ። እሷንም እንደውም አወራኋት ያው እንዲህ ነው ብዬ ባልነግራትም ኢንሻአላህ አንቺ ታገቢያለሽ የአንቺ ልጅ አቅፌ በቃ ምስምበት ጊዜ ነው ምናምን አልኳት። ከዛ ለኢሳም ይሄን መልእክት ነገርኩት። በቃ ማግባት አለብህ ከዚህ በኋላ ወደ ሌላ ዓለም እንዳታይ አንተ ጋር ጠንክራ ትቆም ሴት ያስፈልግሃል ስለው እሱም አልፈልግም አለኝ። ያልጠበኩትን መልስ ነገረኝ። ምክንያቱም በቃ አይሆንም አለ ዘጋ ያን መስመር። የልጅቷን መወዳትን መጠን ስለሚያቅም ይመስለኛል ብቻ ምክንያቱ እሱ ይናገር በፍጹም አልፈልግም አለ። በዚህን ጊዜ የኔ መሄጃ የደረሰ ሜዳ ላይ ነው። ሜዳ ስለ በቃ አለ ቢያንስ የሆነ ሚስት ቢኖረው ተረጋግቼ ጉዞዬን እሄዳለሁ። በህይወቱም የተረጋጋ እንዲሆን ከተቻለ ደግሞ ወደ ትዳሩ እንዲመለስ ታድርገሻል። ካልተቻለ ደግሞ ሌላ ሴት እንዲያገባ። ለምንድን ነው ራስሽን የመጀመሪያ ምርጫ ማድረግ ያልቻልሽው? ወዴት መሰለ እኔ ወንድም ብለህ በውስጥህ የምትስለው ስዕል አለ። እንደገና ደግሞ የሆነ አላህ ስብሐነ ወተዓላ ነው ፕላንህ እንድትኖር የሚያደርገው። ያንተ ፕላን ደግሞ ይለያል። እኔ ፕላኔ ሌላ ነበር። ሌላ የስራ አግሪመንት እሱም እንዳለው የሚሄድበትም ጉዞ አለኝ። ስራም ደግሞ ከሰዎች ጋር እየሰራው ያለሁትን ስራ በትልቅ እንትን እዛ ስዕል ነው እያየሁት የነበረው። ወደ ኢሳም ግን ስመጣ አጅሬ ሊበላሽ በቃ። አንዳንድ ጊዜ ራስን የምትወድበት አጋጣሚ ይመጣል። ራስ ወዳድ ትሆናለ። እዚህ ጋር እንዲቆም አብሬው ስጥር ስጓዝ የነበርኩት በቃ ይሄን መስመር እንዲሄድ እንጂ የኔ እንዲሆን አልነበረም። የኔ ሆኖ ሴት እንዳያይብኝ የኔ ሆኖ በቃ በእስልምና ላይ ቀጥ እንዲል የዛ አይደለም ስራዬ። አጅር ማግኘት እፈልጋለሁ። አሜን። እና እሱን አጅር ሌላ አይን አስተያየት ኢሳምን የማይመኘው አይኖርም። እና ብዙ ሴት ሊመኘው ይችላል። ጥሩም አክላቅ ጥሩም እንትን አለው። ግን ወደዛ ልትወስደው ነው ንያይን ሊበላሽ ሆነ ማለት ነው። ከዛ ሙሉ ለሙሉ ሀሳቤ ምንድን ነው እሱን በቃ መስመር ገብቷል። እኔ ደግሞ ወደ መስመሬ ሊሄድ ግን ለእሱ የምትሆነው ማናት የሚለው ላይ ነበር። ሶፊንም ሁለታችንም አላነሳንም። ቆይ እዚህ ጋር ልግለጽላቸው። ሱብሃንአላህ ትንሽ ተመሰጥና በጣም ጥሩ ነገር ነው። ብዙ ሰዎች የሚገናኙበት መንገድ እንደዚህ ፎርማል አይደለም። ማለት እንደው እገሌ በገሌ ተገናኝተን ምናምን የሚባል ነገር አይደለም። ቀድሞ የሰው ልጅ አላህ ሲፈጥረው እዚህ ምድር ላይ
ቀድሞ ኒካው ይታሰራል። እሷን ካለችበት ሀገር አንተ አንተን እዚህ ሀገር ደግሞ ከዚህ ዓለም ውስጥ አስወጥቶ በሷ ምክንያት ከዛ በኋላ እንዲህ አይነት ነገር እንደሚፈጠር አላህ ያቅ ነበር ሆኗል። ግን ለዚህ ላለው አሁን መስተጋብር ጉዞን አቀፈ ማናነሳው እሱ ኢሳም እንደነያሰበው ኢሳም ሙሉ ለሙሉ ጉዞን እንደማይሆን ያው ከሆነ አብረን ምን ሄደው ግን መለያየቱ በጣም እንደሚከብድ ነግሮኝ ነበር። ወንድሜ የሚጣበቀኝ ሆነ ብቻ ብዙ መንገድ ነበር። ከዛ በኋላ በሆነ ሰዓት ላይ ለኔም ለሱ ማማካሪ አብሮን ያሉ አሉ። ከዛ በሚስት ላይ ያነሳሁትን እንደውም ሰስቻለሁ ነኝ አለኝ። ይሳም ማለት ነው በጣም በነፍስ ምትውጃት ጓደኛሽን ለኔ መዳር መፈለግሽ ምናልባት የኔናች ይሄ ግንኙነት አንቺ እንኳን በግልጽነት እንትን ቢሆን አንቺን አጣለው የሚል ስጋት አለኝ አለኝ ማለት ነው። ከዛ የመሄዴን ጉዞ አሳጥሬ ትቼው እሱን እንዳገባ የጠየቀኝ እሱ ነው። ኒካውም የታሰረው ወዲያው ነው። አልሐምዱሊላህ ብቻ ዝሮ ዝሮ እንደዚህ አይነት ነገር ምንድነው የነብዩ ሰለላሁ ዐለይሂ ወሰለም አንቺን ብትጠይቂውም ነውር አይደለም። ከድጃ ነብዩ ሰለላሁ ዐለይሂ ወሰለም ጠይቃለች አይደል? አይደለም ግን በባህላችን አጠያየቅም ትንሽ አራድነትም አለ አራድነት። እኔና የመልካ ጉዳይ ትንሽ አርዝመናል ለማሰጠር እንሞክራለን። አላኩል ያህል ምንድን ነው የሚለው ያገሪ ሰው እኔ ሽ መሐመድ አወል መንዙማ የሆነ ሆነና ከሁለት ወንድሞ ጋር ተገናኘሽ ደና ይላል። ሁሉም ታሪክ አልፎ አላህ ፈቅዶ መቤት መልካ የኔ ሚስት ነች። አልሐምዱሊላህ። እንግዲህ ቀጣዩ ምናልባት የመጨረሻ ማሳረጋችን የሚሆነው ኢሳም ምንድን ነው ከዚህ በኋላ ምን ለመስራት አሰብክ ወይ ምን በጋራ ለመስራት አሰባችሁ ምንድን ነው ወደፊት የምንጠብቀው ነገር? እሺ ቢስሚላህ የጀመል ጥያቄዎች ላገዘ ቀድሜ እሺ የጀመል ጥያቄዎች ቀለል ብለው የመጡ ይመስሉና ከበድ ይላል። አይ ጀማል ቀድምም ያነሳው ጥያቄ ውስጥ በኔ በቂ መልስ ተመለሰለት ብዬ ስለማስብ ለአሁን ለምንሰራው መልሱን ታገኛለህ ብዬ ስለማስብ ኢሳም በነበረው የፊልም ስራው ወደ ኢስላሚክ አርት ለማጠናከር ኢስላምን የሚገልጽበትን መንገድ ብዙ ታሪኮች አሉ። የሰሃባዎች ታሪክ ለኛ ለብዙ ትምህርት የሚሆኑ ናቸው። እና በኢስላም ብዙ ነገር ሊሰሩ እንደሚችሉ ሁሉ እዛ ጋር የነበረውን ጥንካሬ አሁንም ብዙ ሰው ፊልም ተወ የሚለውን ነገር ለኔ መንገዱንና ጣማውን ነው የቀየረው ላለው። ስለዚህ ብዙ የምንሰራውን እሱ ቢናገርም ፊልም የሚተው ወይም ደግሞ አርቱን መተው ሳይሆን ወደ ኢስላም ታሪኮች የሚመጣበትንና የበለጠ ኢሳም የኢስላምን የፊልም ኢንዱስትሪ ከፍ ሊያደርግ ነው የመጣው ብዬ ይሄን ለማበሰር ብቻ ነው ለጀማል መልስ እንዲሆንለት ኢንሻአላህ። አላህ ሰው በሚችለው ደረጃ ኢንሻአላህ በእንሆንም የምንችለውን እንሞክራለን። መይት መልካኝ ላይ ሲሆን ጫን ታደርጓለስ አላኩል ያህል በምንችለውን እንሞክራለን። አላህ ወፍቆን በዚች ትንሽ ወቀት አላህ በሰጠን ኒዓማ ዲን መኻደም ከቻልን አላህ በኸይር ይመዝግብልን። እንኳን የምንችለውን ማንችለውንም ተምረን እንሞክራለን። በዛ አስተሳሰብ ውስጥ ባለችን ቀሪ እድሜ አላህ መስመር ላይ ያለን ነገር ጥሩ አድርገን ወደ እሱ ለመሄድ ነው ንያችን። ከዚህ ያለፈ ንያም ፕሮግራምም የለንም። በተባለው ጀማል ቀደም በጠየቀን ሀሳብ ላይ ቀጣይ ምንድነው ኢሳም ሊሰራ ያሰበው ወይም ያሰባችሁት? እንደ ቤተሰብ አልሐምዱሊላህ ያለፈው አንድ አመት አላህ ይቀበለን ከራሳችን ጋር በደንብ ለማውራት ከብዙ ፈተናዎች ጋር አላህ ሷን ሰጥቶኝ እዚህ ደረጃ ላይ መቆም በራሱ ትልቁ ስኬት ነው። አልሐምዱሊላህ ተረጋጋ ሀያታለን። አላህ ልጆቼንም እናት ይጠብቅልኝ። ቤተሰቦቼ ጋር ያለውን ነገር እሱንም ጥሩ ይበለጠ ማድረግ ፈልጋለሁ። ይሄ ፐርሰናል የሆነው ጉዞ ነው። ከፐርሰናል ከሆነው ጉዞ ውጭ ዱንያን ታሸንፋለህ። ዱንያ ማሸነፍ ከመብላት ከመጠጣት ከማህበራዊ ህይወት ጋር ይገናኛል። አላህ ከወፈቀን እሱን በማስተካከል ጉዟችንን እንጀምራለን። የቻናል ጉዞ ይኖረናል ብዬ አስባለሁ። ከአላህ ጋር 724 የጀመርነው ቻናል ፕሮጀክት አለ።
በሰፊው ኡማው ጋር መንደርስበት አላህ ፈቅዶ ዲኑ ላይ በመያችን የተሻለ ነገር መንፈጥርበትን ዓለም ለማስተካከል ከአላህ ጋር በጥሩ እኔ በጥሩ ሞራል እንገኛለን። ይሄ ቀጣይ ከመናመጣቸው ውስጥ ነው። በዚህ አጋጣሚ እንኳን አደረሳችሁ 724 አብሮኝ ላሉ ወንድሞች ኢድ ሙባረክ ብያለሁ። እሱ የመጀመሪያ ስራችን ይሆናል ኢንሻአላህ። ከወንድሞቻችን ጋር የቻናል ፕሮግራማችንን ከአላህ ጋር አንተው ወደፊት እንገፋበታለን። በመሰረቱ ኦልሞስት ያልተገለጹ ነገሮች የሉም ከሞላ ጎደል ወቅት መውሰድ ስለሆነ ማለት ነው። ሻይ ቡና ወይም የማረፊያ ወቅት ስለሆነች እቺ ወቅት ብዙ የህይወት ተሞክሮቻችሁን በሰፊው ብታወሩን እንዲሁም ለተመልካቾች ብታደርሱ ደስ ይል ነበር። ሰዓት ይገድበናል። እስኪ ሳምም እመቤት መሊካም እንኳን አደረሳችሁ ማለት የምትፈልጓቸው ሰዎች ካሉ እነሱን እንጋብዝና የፕሮግራማችን መቋጫ እናድርግ። እሺ፣ ለመላው የእስልምና ሃይማኖት ተከታይ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ላለው ለጓደኞቼም ለወንድሞቼ ጀርመን ለሚገኘው አብድናስር ፈቂ እንደውም ለአህሚዬ ለካሊድ ለመላው ቤተሰቦቼ እዚህም ላሉት ለእናቴ ለአባቴ ለሌሎቻችሁም ለእናንተም እንኳን አደረሳችሁ ላለው ለኒዕማ ለዚያድ እንዲሁም ለሶፊያና ለሃላ እሷ የጠራቻቸው አሉ እሷ ውስጥ ለሁሉም ደርሶልኛል። ከዛ ውጭ ያሉትን ደግሞ እንጥራ። እሺ፣ ብስሚላህ። አጠቃላይ ለሙስሊሙ ኡማ አላህ እንኳን ለኢድ አል አድሃ በሰላም አደረሰን። በተናጠል ከመጣን መጀመሪያ አልሐምዱሊላህ ለእናቴ ለይላ መሐመድ ወድሻለሁ እንኳን አደረሰሽ። ለወንድሞቼ ለእህቶቼ ብዙ ነን ስማችሁን አልጠራም ብዙ ስለሆኑ ለ724 አባሎች ሳውዲ ሐጅ ላይ ሆኖ ላስታውሱ ወንድሞች ሳውዲ ላለው አንድ ወንድማችን አለ ሙሐጅር ለነዚህ እንኳን አደረሳችሁ ላለው ለጎቶቼ ለነሱ ለሁሉም እንኳን አደረሳችሁ ላለው ለልጆቼ ለልጆቼ እናት ለሁሉም እንኳን አደረሳችሁ። አጠቃላይ ለሚያውቁኝ ለማውቃቸው ለሚያደንቁኝ እኔ ለማላውቃቸው አላኩላህ ለሁሉም እንኳን አደረሳችሁ ብያለሁ። ለጀማል አህመድና ለአህመድ ባቲ ከምስጋና ጋር እናንተንም እንኳን አደረሳችሁ ላለሁኝ። ዛሬ እናቴ ባቲ ነው የምትገኘውና እናቴ ጥሩ ያሰን እና እህቶቼ እንኳን አደረሳችሁ አዲስ አበባ የሚገኘውን ወንድሜ ጨምሮ እንኳን አደረሳችሁ ማለት ፈልጋለሁኝ። ከዚህ ውጭ ይህ ፕሮግራም በጄሪ ሚዲያ እና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ ሲደርስ የነበረ ልዩ የበዓል ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ቁም ነገር አዘል መልክቶች ወደ እናንተ እንደደረሱ ተስፋ እናደርጋለን። መልካም የኢድ በዓል መልካም የእረፍት ጊዜ ሆንላችሁ ለሌላ እምነት ተከታዮች እያለን ከወዲሁ እኛ እንሰናበታለን። መልካም ጊዜ መልካም በዓል።